بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful. بسم الله الرحمن الرحيم. الحمد لله الذي خلق الإنسان فجعلناه سميعا بصيرا وداعيا إليه بإذنه وسراجا منيرا أحمده حمدا كثيرا وأشهد أن لا إله إلا الله وحده لا شريك له تعالى أما يقول الظالمون علوا كبيرا وأشهد أن محمدا عبده ورسوله بعثه بالحق إلى الخلق نذيرا اللهم صل وسلم عبدك ورسولك محمد وعلى آله وأصحابه وآته من لدنك فضلا كبيرا أما بعد صل وسلم يا رب العالمين على نبيك رسولا مبينا صل وسلم يا رب العالمين على نبيك رسولا مبينا بالله اسم لجمر بسم الله بيه الرحمن الرحيم انتاك زي بيه ارداتا لمنية تسفى بالله تيه كون دمو چاجب حساب دهك بيه قال كبي چنب برس كاون زكيه ارمون كاتفا بقوان قوز ليه انتي هيمل لنجي بچايا انكوش بيه مطاو جبا بيه اقبلو جنا على نبيك رسول مبينا الحمد لله رب العالمين من فضلك يا رب لأنت نومسقانا الصلاة والسلام على حبيبنا وآله وأصحابه وعلى التابعين سبحانك يا رب أنت أكزينينا دروم أنت أرداتا ميتلينينا بانت تتبكي زاري درسكونا ملك تلو اندما درسلينينا كاتولا قدي ملا فلنجنا بمال جلو كلام قافتنونا بتباب البيت نشاء سبكنا كلام كورك تاقنا نيونا يا معشر الأحباب أبشر بلونجنا الله بدنيا لا يأقنا نيننا درا بدوها عندات رسول جمانا على نبيك ورسول مبينا السلام عليكم سلام تايد رساچو يا لا اله الا الله بالهناچو ان الى الله بيان ويم وداچو كلبنو دغمو كافايم سلاچو الله نو يم ياوكني نم يهولاچو بخير سر الله الرحمن يا غزاچو بعباده من غير تنكر يا درغاچو يا الله ملك تنيا وداج هناچو كنبيو امانا يتقبلاچو امانا القران نو الله بيجاچو مكراتي متكبر عند جلوتاچو وملكتون يا مدرس قداج اللباچو مؤمن يوناچو حالبنا مانا على نبيك ورسول مبينا ود تنساو تعالى ما لشاغر كنبيو سيرات كيت لمناغر لا تتكم بتاز لو القم نغر وانا الجلبت الزلكم ود بحر مچلو یگبانے گن کا دار دار کزیو لنزان کا دعوا جما مر کا ترارا و محل فنت کے جنبر بکعبہ کبابی بقریش مندر کا اللہ مدد ملک لمت اکبر محمد الامین بچاچو نبر مانم سوال نبر کلا کاچو بکر هو اللہ الاکبر مسگنونا على نبينا ورسول مبينا صل وسلم يا رب العالمين وعلى نبينا رسولا مبينا صل وسلم يا رب العالمين وعلى نبينا رسولا مبينا عالم بجلما بهتوات جبت دنگايو يتتربو بمملكبت چقات تطفطفو بمسجد اللات هبلنا عزالات مهون همنات የጣውት ገበያ በተጧጧፈበት ያራታ ገንዘብ በመንሰራፋበት ሀብታሙ ዳውን በሚያሰቃይበት በባሪያ ንግድ ሰው ከብት በሆነበት ሴት ሆኖ መፈጠር ወንጀል በሆነበት ወይም እንዳይጋ በመቆጠሩበት ወይ ከና ህይወቷ ምትቀበርበት በጎሳ ጦርነት በመታለቅበት ለረጅም ጊዜያቶች በመት አመታት بزيه كزي الله نبي الله كبت محمد الأمين رسولا مبينا وحلا نبينا ورسولا مبينا يتعلق ويتعلق نبياتنا جهو
እኔም ትንሽ ልበል ከታርጎቻቸው ለትልቅ ዓላማ አላህ ዘመርታቸው ከጠራ ቤተሰብ የተገኙ ናቸው ጥቂት ለማለት ነው ሰፊ ነው ሲራቸው ሰላትና ሰላም አላህ ያውርድባቸው በአህሊ ወአስሃቤ በባልደረቦቻቸው በተከታይ ሁላ በታቢዖቻቸው ጀዛቸውን በረህመት አላህ ይክፈላቸው በመቃመ ማህሙድ ከፍ ያደርግላቸው رضي الله عنه الله يودد اللاجو يا نبيون تارك يا صابوچاجو على فلبيه فر يا صاباچون كاباي بمانك يا اسكلاك مساچو مجمريا يقرا كتلاك باچاو يتقبلواچو تكيس ويناچو دهانا دكاموچ ليلوچ باروچ ناچاو يقرتقان ناچاو تبلولاچو علنا على نبينا ورسول مبينا ትውልድ እድገታቸው ታሪካቸው ጥሩ ሳይላኩም በፊት ደግ እንደነበሩ ብሎ ሙሽሪኮቹ ናቸው የመሰከሩ ሙሐመድ ታማኙ እያሉ ስጠሩ ሌላኩ አካባቢ ታሪክ ሲናገሩ ለብቻ መነጠል ይወዱ ነበሩ ብዙውን ጊዜ ዋሻ ውስጥ ማዘውተሩ በእንዲህ አለት እያሉ ደረሰ ቀደሩ ሰይድና ጅብሪል መጥቶ አነጋገሩ መምህርናቸውና ቁርአን አስተማሩ የቁርአኑ መምጣት እቅራ ነው ጅምሩ ተከታዩም ያ አዩሃል ሙደትሩ አስተንግግ ተባሉ እንዲሁም አበሰሩ የጉዞውን ጅምሩ ከቤት ውስጥ አሉና አላ ነቢይና ረሱለ ሙቢና አላሁመ ሰሊ ወሰሊም አላ ነቢይና ረሱለ ሙቢና አላሁመ ሰሊ ወሰሊም على نبينا ورسول مبينا يا الله ملكتنا دعواتهم جمروا يتقبلوا عجوا تقسوا نبروا خديجة كبيت استعالي جاجوا بشروا كسائبوا جاجوا صدقوا الأكبروا علينا عثمان كوالا نبروا كسب كسيالوا يجمع مروا አብዛኛው ጫጮ ወጣቶች ነበሩ የዲኑ ማንነት አወቁ ፈከሩ ከጅህልና ኑሮ ወዲያው ተቀየሩ በዘርባ አካባቢ ሲጣሉ የነበሩ ብዙ ምዕታመታቶችን ያስቆጠሩ በሀያተል እስላም ሀለቱን ቀየሩ በወንድማማችነት እየተጣመሩ በሸሃዳ ገመድ እየተሳሰሩ ለአላህ ብሎ መንወር ከያነው ጀመሩ በእስላም ቁዋ እየተፋቀሩ ሀብታም ድሃ የለው በአንድነት ስኖሩ በድብቅ ዳዋቸው እየጀማመሩ መሊኩል ጀባሩ አገዛቸው ነው አላ ነቢይናው ረሱለ ሙቢና ሙሐመዱ ላሚህም በዳዋ ከረሙ 38 ሰው ብቻ አሰለሙ 6 ዓመት ሙሉ ስለፉ ስደክሙ ሰይድና ሐምዛም በእስላም ተሾሙ ሲራቸው ስናገር እንዴት እንደሰለሙ ባደን ላይ ነበር ጫካ የከረሙ አባጃል ነቢዩም መስደባቸውን ሰሙ ሄደው በጥፍ ያሉት እያጉረመረሙ የጀግኖቹ ጀግና ከአላህ ተሾሙ ሐምዛ አሰዱላህ በይፋ ሰለሙ በሙሽሪኮቹ ላይ ቀኑን አጨለሙ ባልጠበቁት ክስተት በጣም ተገረሙ ሙእሚኖቹ ደግሞ ነበር ለመለሙ ስለተከረሙ አበዙ ምስጋናው አላ ነቢይናው ረሱለ ሙቢና አላሁመ ሰሊ ወሰሊም አላ ነቢይናው ረሱለ ሙቢና اللهم صل وسلم على نبينا ورسول مبينا اها اربع لمولا جوت كيت اندقروا عمر بن الخطاب متو ياقرارو يا قران برهان لما تفات فكروا اهتاچو قايدو بدولا جمرو سدرسو غزينا قران يقرو بتف يالواتنا مريل لا يزررو አምጡ ታላየሁኝ አሁን ከምትቀሩ ነጀስኔ አለቻቸው ሌሎች እየፈሩ የማንዘር ነችና ለማል በገሩ አሞ ተኮስታሮች የማይደፈሩ ሄደው ታጠቡና ጽሑፉን ስቀሩ አስደሰተኛ አሉ አባባሉን ጥሩ ወዲያው አለፉና ወደ ነቢ አመሩ በሩቅ ያዩ ሰዎች በጣም ተሸበሩ ሐምዛ አሰዱላህ ከነሱ ነበሩ ለሰላም ከመጣ አይኖርም ችግሩ ካልሆነም ሰይፎ በእጃችን ነው አብሽሩ ሄደው ለነቢዩ ጉዳዩን ነገሩ አስገቡት አሏቸው ገብተው ተቀየሩ ምንም ሳያቅማሙ ሻሃዳ ቀረሩ ከትቦላቸው አላህ በቀደሩ ነቢያችን ዱዓ አድርጎ ነበሩ ተቀበለላቸው መሊኩል ጀባሩ ቁድራው የሱ ነውና በጀ ነገሩን
ያነ ተነከሩ 40 ሰው ሆኑናው አላ ነብይናው ራሱል ሙቢና ከሐምዛ ከተለው ዑመር ሲከተሉ ዲን አልኢስላምን ግልጽ ማድረግን ከጀሉ ሐቅ ነው ለምን ሲደበቃል አሉ ለእውነት የላከ ጌታችን ጀሌሉ ሶላታችን ፋካል አደረግናሉ የቁረሽ ሙሽሪኮች ምን ሲያመጣሉ አዛንም ሰላትም ክልስ ይሆናል አሉ ነቢዩም ሐሳባቸውን ተቀበሉ ዑመርና ሐምዛ እንዲህ ተባባሉ በሁለት ሰብ ሆነው መንገድ ያመራሉ አንደኛውን ሐምዛ ከፊት ይሄዳሉ ሁለተኛውን ዑመር ቀድሞ ይመራሉ ቁዋውን ቁድራውን ሰጣቸው ጀሌሉ ወደ ካዕባ ሄዱ ተክቢራ እያሉ አዛኑም ሰላቱም በግልጽ ያውጃሉ ቤቱላህ ደረሱ አላሁ አክበር እያሉ ሙሽሪኮች ጣታቸውን ነክሰው ጉድ እያሉ ከዚህም ውጪ ምንም ማድረግ ስላልቻሉ ይችሉም ነበሩ ጋረደው ጀሌሉ ሰላት ያን ቀን በግልጽ ተሰገደ ገናው አላ ነቢይናው ረሱለ ሙቢና ቁረይሾች ይህን ጊዜ የሚሆኑ ተጡ ተሰበሰቡና ነቢዩ ጋ መጡ ዳዋን ለማስቀረት አማራጭን ሰጡ ገንዘብም ስልጣንም ሌላም ይዞ መጡ ይህን ጊዜ ነቢዩ ነገሯቸው ቁርጡን ፀሐይም በቀኝ እጄ ላይ ብታስቀምጡ ጨረቃም በግራ እጄ ላይ ብታወጡ ዳዋው የማይቀር ነው ምንም ብታመጡ ሙሽሪኮቹ በዚህ ጊዜ ደነገጡ እና ሰቃያቸው ተባብለው ወጡ ሻህዳ ቀርቦላቸው በኃይል ተቆጡ የሰላም ገበታ በእግራቸው ረገጡ ሄዱ እየተቆጡ ዛቱባቸውና አላ ነቢይናው ረሱለ ሙቢና اللهم صل وسلم على نبينا ورسول مبينا اللهم صل وسلم على نبينا ورسول مبينا የእውነት ነቢይነት ግልጽ እንደሆነ ቁረይሾች ነቢዩን እየተጨቃጨቁ ታምሮችን እንዲያሳዩአቸው ጠየቁ ምን ከብዳለ እሱ አልመልኩል ሐቁ ነቢያችን አላህን በዱዓ ጠየቁ የሰማይ ጨረቃ በሁለት ተሰንጥቆ በጀሌሉ ቁጥራ በምድር ላይ ወድቀው ከመካ አካባቢ አርዱን አደመቁ ግራና ቀኝ ሆነው ይታያል በሩቁ ከሩቅ ያዩ ሰዎች ፈርተው ተጨነቁ እየነገሩ ምስጢር ጉዱን ያላወቁ ሁሉም በግልጽ አዩ መቼም አይደብቁ ድግምት አረገብን ብለው አናናቁ ከሩቅ መንገደኛን ጠርተው ስጠይቁ ለአገር እንደታየ ነገሯቸው ሐቁን ሙሽሪኮቹ ቀልባቸው ይበልጡን ደረቁ ከእውነትም ራቁ ታምርም አዩናው አላ ነቢይናው ረሱለ ሙቢና የትላልቅ ዘሮች ናቸው የሚባሉት የቁረሽ ሙሽሪኮች ሐቅን አጣጣሉ ሙሐመዱ ለምን ታማኝ ነው እያሉ ሐቅን ይዘው መምጣታቸውን ያውቃሉ የአላህን አንድነት ጀለ ጀላሉሁ የእሳቸውን ነቢይነት አሻፈረን አሉ አንድ አላህ ብቻ እንዴት ይመለካል አሉ ለእኛ 360 ጣዖት አሉ ጥቂት ጀግኖቻቸው ከዚያው ይሰልማሉ በእልህ ተቆጩ ምንስ ያደርጋሉ የቁርአን ተልእኮን እያሰናከሉ ሙእምኖችን በማሰቃየት ቀጠሉ ማጥፋቱም ባይችሉም እንቀንሳሉና አላ ነቢይናው ረሱለ ሙቢና ዳዋም ማሰናከለ ስራ አድርጎታል ስመ ገናናናት ቁም ነገር መስሎታል ለቁረሽ ቃል ገብተው ተነሳ ባጃል ምሎ ተዘጋጅተው ነቢዩን ለመግደል በካዕባ ሲሰግዱ ጠብቆ ያገኛል ስጁድ ላይ እያሉ ለመምታት ያለማል ከበድ ያለ ድንጋይ በእጁ ይዘዋል ቁረይሾችም ከበው ይመለከቱታል ምነው በለው እንጂ ብለው ይገፉታል አላህ መለይካውን ቀድሞ ልኮበታል አባጃን ስጠጋ ግመል መስሎ ቆሟል አፉን ስከፍትበት ሸሽቶ ያመልጠዋል ለሌላው ማይታይ እሱ ግን ያየዋል ሙሽሪኮች ጠየቁት ምን ሆንክ ያባጃል ግመል መሳይ አውረዝ ጋ ቆመዋል ወደ ቤቱ ሄደ ያየውን ጉዳይተዋል ለሱ መቼ ገቧል ታውሯልና አላ ነቢይናው ረሱለ ሙቢና ኦው ከአላህ በጅብሪል ተልኮላቸው ዋሕይ ስለነገሯቸው የተውሒድን ጉዳይ ተቆጣችባቸው መካ በአጠቃላይ ይህን ሰው ከልክሎት ተቆጪ የለውም ሆይ 360 ጣዖት ፋይዳ የለውም ባይ አንድ አላህ ብቻ ነው ይለናል አታላይ በጣም አንገላቱ በብዙ አይነት ስቃይ
የንግዴ ልጅ እያመጡ በሳቸው ላይ በካዕባ አካባቢ ባሉበት ስጁድ ላይ አምጥቶ አስቀመጡ በአንገታቸው ላይ ፋጡማ ነች ያነሳቸው ከሳቸው ላይ ሰላቱን ጨርሰው እጃቸውን ወደ ላይ ዱዓ አደረጉ በስቶባቸው ስቃይ እነዚህን ቁረይሾች ታያለ አይ ላይ ሰባቱን ስምስማቸውን ጠርተው አንድ ላይ አንተው ገላግለኝ አሉና ያ ኢላይ አንዳቸውም አልቀሩ አለቁ በድሪ ላይ መቀበሪያቸውም በበድር ጉድጓድ ላይ ጠነቡ አንድ ላይ ተከማመሩናው አላ ነቢይናው ረሱል ሙቢና اللهم صل وسلم على نبينا ورسول مبينا اللهم صل وسلم على نبينا ورسول مبينا عندنا باجالك مشرك ويتك لاي بالله عندنا تبتو حدو قداي زمري لللاجو نتلو سياسكاي أهل ياسر الناي سمي ياقجاي በጣም አንገላተው በብዙ አይነት ስቃይ አብሽሩ አሏቸው ነቢዩ ከመውላይ ሰብር ብቻ አድርጉ አላችሁ ተቀባይ ጀነት ቃል ተገብቶላችኋል ከሰማይ እንከራሳቸው ተናግረው የማያውቁት ነቢይ ፈጽመው ከአላህ ካልተላከ በዋሕይ የመካ ሙሽሪኮች አውሬዎች ሰው መሳይ ኡመያ እብኑ ኸለፍ የራሱን አገልጋይ ብላል ብኑ ረባህን በጠራራ ፀሐይ በህዝብ አሸክሞ ሲጭንበት ድንጋይ በጀርባ አስተኝቶ ኮረተሸዋ ላይ በዱላ ቅጥቅጦ ሲያቃጥል በፀሐይ አሃድ አሃድ ይላል እያየ ወደ ላይ ደረሰለት ከላይ ረበል ዓለሚናው ዓላ ነቢይናው ረሱለ ሙቢና ታዚብ በቢላል ላይ በጣሙን በርትቶ እጅግሩን አስሮ ወርቃን አስቀርቶ እንደ አውሬ አንገቱን ታስሮ ተጎትቶ አባበክር ስድቅ ደረሱለት ሰምተው በዋጋው ልገዙት እምቢ አሏቸው ከተው 400 ድራም ጨምረውለት ሰጥተው በዚሁ ነፃ አረጉት ከኡመያ ገዝቶ ታላቁን ሰሃቢ በዚህ ነፃ ወጥተው ረጅም ዕድሜ ኖረ ለዲን ብዙ ሰርተው የሙአዝንነት ማዕረግም አግኝቶ ከሱ ጋር ነበሩ ብዙዎች ተገዝተው በአባበክር ገንዘብ እንዲሁ ነፃ ወጥተው እንደሳቸው ያለ አልተገኘም ከተው አላህ ሞገሳቸው ቁርአን ለዚህ መጣው ወማ ሊአሐድን ለዚህ ነበር ዜናው ዐላ ነቢይናው ረሱለ ሙቢና ሌላው ሲገደሉ ሌላው ሲሰደዱ ሌላው ተደብቆ እንድኖር ፈቀዱ በአንድ ላይ አርጓቸው ሸኟቸው አህመዱ ዑስማንና ጃዕፈር ወደ አበሻ ሄዱ ከነ ቤተሰብ ነው ብከብድም መንገዱ በበረሃው ፀሐይ በእግር ሸመደዱ ሰይዱል ሙስጠፋ አህመድ ሙሐመዱ ማሊኩል ሐበሻ ነጃሺ ጋሂዱ ወደዚያ እንዲሄዱ ለነሱ ወደዱ ጉልበቱን ይስጣችሁ ዋሒዱ ሰመዱ ቁረይሾችም ሰምተው ተከትለው ሄዱ ደርሰው ለማስመለስ ይዞ ከመንገዱ ዋሒዱ ሰመዱ ደብቋቸዋልናው ዓላ ነቢይናው ረሱለ ሙቢና ከተወለዱበት ከአገራቸው ወጡ እስራት ግርፋቱ በሞትም ተቀጡ መፍትሄ የሚሰጣቸው አንድ ወገን አጡ ሕይወት መታደጊያን አበሻ መረጡ ተነግሮ ተመክሮ ወደ አበሻ መጡ ይሄን ሁሉ መንገድ በእግራቸው ተወጡ ከሙሽሪኮቹ ከሄድ በእንዲህ አመለጡ በሰላም አገር ላይ ገብተው ተቀመጡ ሙሽሪኮች ተቆጡ ፈልጎ አጡናው ዓላ ነቢይናው ረሱለ ሙቢና የሐቅ መንገድ መቼም ችግር የበዛበት የጠላት በያቅጣጫ እንዳይሸንፈላበት የመካ ሙሽሪኮች ፍጹም አልተኙለት ተሰበሰቡና ተመካከሩበት ገሚሱን በስቃይ ሌላውን ገደሉበት ለዚህ ነበር ስደት የማይቀር ሆነበት አላህ በነጃሽ ራህመት ያወርድበት ከጥሩም ጥሩ ሰው አላህ ይውደድለት ከነቢዩ ደብዳቤ ተጻፈለት አቅለኛ መሪ ነው በአላህ አመነበት ነቢን ወደዳቸው እሳቸውም ወደዱት የሚወደድ ሰው ነው እናንተም ውደዱት እሱ የሞተ ዕለት በጣም አዘኑለት አላህ ለነቢዩ ጅብሪልን ላከበት ወዳጄ ሞተዋል ሶላት ስገድባት ሰላት አልጋይቢን አላህ አዘዘለት ለመጀመሪያ ሰው የተሰገደበት አላህ በረሕመቱ ይመልከተውና ዓላ ነቢይናው ረሱለ ሙቢና ሀበሻ ለእስላም ባለ ውለታ ናት ያኔ በችግር ቀን የተሰጋይ ውለት
ወላጅ ከልጆቹ ጠላት በሆነበት ሙእሚን ባዳ ሲሆን በተወለደበት ከቁረይሽ ወገኑ ስቃይ ስበዛበት መዳረሻ ጠፍተው በምንገላቱበት አለም በሯን ዘግታ ዝም ባለችበት ያኔ ለሀበሻ ተመሰከረላት ለእንግዶቿ በሯ ክፍት በሆነበት የአላህ መልእክተኛ ናቸው ያመኑበት ከየትኛውም አገር መርጠው ስልኩባት ንጉሷ ጥሩ ሰውም አይበደልባት ሙእሚኖቹ ገብተው በሰላም ኖሩበት እውነትም ሀበሻ ባለውለታ ናት ማንም የጻፈላት ታሪክ አላትና አላ ነቢይና ረሱለ ሙቢና የሙስሊሞች መውጣት ሙሽሪኮች ደረሱ ይዟቸው ለመግታት አገር አዳረሱ ሜዳ ተራራውን ሁሉንም አሰሱ በፈረስ ጋለቡ ከወደብ ደረሱ ምንም ሳያገኙ አፍረው ተመለሱ ወሬ ሰሙ አበሻ ዘልቆ እንደደረሱ አምር ብን ልዓስ ምባል ተልኮ ተነሱ ተከትለው መጡ ይዘው ልመልሱ ሙእሚኖችን በነጃሼ ላይ ከሰሱ ነጃሺ ጃፈርን ጠየቁና መልሱ ጃፈር ሲጀምረው መልሱን ስመልሱ የነበሩበትን ሕይወት አስታወሱ አላህ ነቢዩን እንደላካቸው አወሱ ስለ ነቢ ዒሳም ከቁርአን መለሱ ነጃሺ ሰሙና እንባቸው ፈሰሱ የእስላም ተልእኮ ከልቡ ደረሱ አምር ብን ልዓስ በንዴ አፍረው ተመለሱ አላህ አሳፈረው ትርጉም አጣ ክሱ ከቁሬሽ የመጣውን ስጦታውን መለሱ ጃዕፈር ምስጋናውን ለአላህ ደረሱ ሁሉም ቦታ አገኝተው ጎጆአቸውን ቀለሱ ተመሰገነ እሱ ረበል ዓለሚናው ዋላ ነቢይናው ረሱለ ሙቢና اللهم صل وسلم على نبينا ورسول مبينا اللهم صل وسلم على نبينا ورسول مبينا الله سياب الجو برهان نو منقدو هدايا ولق صوت سياقان نو سمدو ملك ذا اسلام النجاشي تردو تلي الله جو فري كقلبا قردو ضيف آمنوا بالله سمدو مسكرون ستون يا شهدو قتلوا واشهدوا أن محمدو قل سهون الله جو هنديالو فردون يا نبي عيسى يا أحمد محمدو كان من جنو لتو يتقدو فصوم يمائي اللي عندنا ومنقدو ليلو جو سكدو ساچو عمنونا على نبينا ورسول مبينا نبر جبشا بالولة هنات ታሪኳ በሰፊህ ዛሬም ሲወራላት ነቢዩል ሙስጠፋ በተወለዱበት ያሳደገቻቸው አንዷ ሀበሻ ናት ኡሞይ መንበረካ የምትባል ሴት ናት ረጅም ታሪክ አላት የምነገርላት ረዲየላሁ አንሃ አላህ ይውደድላት ነቢዩል ሙስጠፋ በጣም የሚወዷት እናቴ እያሉ ነበር የምጠሯት ነቢዩ ስለ እሷ እንዲህ ነበር ያሏት የምፈልግ ካለ የጀነት ሴት ማግባት ይቺን አበሻ አይቷን ኡሞይ መንን ያግባት የጀነት መሆኗ ያን ተነገራት ለሳሂባቸው ዘይድ ኢብኑል ሐሪስ ዳሯት እሷ ቀደም ብሎ ካመንሁት አንዷ ናት የኡሳማ ኢብኑ ዘይድ የጀግናው እናት ናት ያ በልጅነቱ የጦር መሪ ወጣት ነቢዩ ራሳቸው ነበር ያሳደጉት እንዲና ተበሻ ባለውለታ ናት ማመን ብቻ ሳይሆን መስራችም ናትና አላ ነቢይና ረሱለ ሙቢና ደግሞ ወደ መካ ሄደን ስናያቸው ቁረይሾች ከአበሻ ቆረጡ ተስፋቸውን በሙእሚኖቹ ላይ ተማከሩባቸው የስምምነት ወረቀት ጻፉባቸው ሙሐመድን መስጠትን ቤስላሏቸው በበኑ ሐሽም ላይ ማቀብታሉባቸው በኩፋሮቹ ከሄደ በደል ደርሶባቸው በቀሩት ሙእሚኖች ችግር በዛባቸው በረሃ በርዛ ሲያንገላቷቸው ምናለበት ኖር ፌዳ በሆንኳቸው ማንም ሰው አይገዛ ወይ አይሸጥላቸው ነቢዩ ይህን ጊዜም አልተውም ዳዕዋቸውን እንግዳ ስመታ እየጋበዟቸው ሐቂቃ የገባው እያመነባቸው በእንዲህ አለት ግፍ ላይ ሶስት ዓመት ሞልተዋቸው ከዚያው ከሙሽሪኮች አላህ ቀስቅሷቸው ሙጥዒም ኢብኑ ዓዲ ዋስትና ሰጥቷቸው ማዕቀቡን ለማንሳት ጃን አረጉባቸው ለራሱም አነሳ አላህ ማዕቀባቸውን ያስቀመጡት ሰነድ ትልበላችባቸው ከሙሽሪኮቹም ውስጥ ግፊት አድርጎላቸው ማዕቀቡ ስነሳ ጀመሩ ኑሯቸውን ቀጠሉ ጥሪያቸውን ወደ አላህ ጎዳና ዓላ ነቢይና ረሱለ ሙቢና
دعوائي فاندي هون بقل ستا سمتاو تناغرالو آجاو جبريل كلاي متاو نبي واندي كان ترارا لاي وطاو هلو لم قبيلا سمسم آجاو ترتاو لأدام تومتو دمس آجاو سمتاو نبي بخطبان ققرون قفتاو بترارا جرباتور لوراجو متاو بيه بنقراجو واتامنو نيم خطاو نامنا لنا لولاجو متسمامتاو واشتون دم آيا وقولو ملسستاو يا الله ملك دنيا نيسلو أجو أدمتو وقوت أجو أبيل حبتام تقوتتو علي هذا جماعتنا إيالة نستاو بزياها اندبتو مدفوق على التفتو لزيه سبس سبكن ياد فحالو أجونا على نبينا ورسول مبينا وهو الله بقرآنو هندتنا أقراو حبتام نو أبيل حبلفتو يكسرو باراتا قنزب زرفو يكبرو قرآن سمون ترتو يتمسكرو يا عذاب مهنو زويا بزرا وما شكرا لنا الله يقدره تبت يدا تبلو قرطو تنقره الزيو توارد يوكرو ينبره في الصمره الراهي من بالي عال نبره سنت مؤمنو جنقلو يقبره هنا اندال نبره والدنيا نادناه على نبينا ورسول مبينا وابا جهل منبره كمشرق الرنيا بايسا كالتهم ليتقني عالتنيا نبين سسر باچاو بتام لاسنيا باب تقول بتو يهوني دمنيا وانا وسو نبرا يتور ونجلنيا فرعون هاديلو ما تبلو نبرا الناس كما جرشاو بتام لفتو علنا لعنه الله على الظالمين وعلى نبينا ورسولا مبينا اللهم صل وسلم على نبينا ورسولا مبينا اللهم صل وسلم على نبينا ورسول مبينا با الله ملك تنيا لاي اندي سقاي بستاو عزام بساچو لاي درار بومتاو ينبي واقو ثامو اچو تنيتاو بشتاو كبان نبار ادمي اچو مغفتاو كنبي وقارا بزوا مغلفتاو سايا منون داي موتو نبي اچن سكتاو شهادان ديزو فلقو قفافتاو مشركوچن ببكولاچو گتگتو الله مال قدره من ببلو موتو كما قبو چگر گنا اند توتو امه ته خديجانا باطل موتو ينگزي نبيو بتام دنگتو لدعوا كللام هوناچو نتو عمل حزن تبلو تاوقا متو برتتو قتل كوترو قطاتو مكالا يقرو مؤمنو يتكتو مشركوچو يبلت بنسو برتو نبيو تنسو كمكالي وطو مارف يا بو تاجون طائف مرتو بني سكيفو اجغا درسو ساي كمتو لدعوان دمتو نقروا اجونا على نبينا ورسولا مبينا اللهم صل وسلم على نبينا ورسولا مبينا اللهم صل وسلم على نبينا ورسولا مبينا اللهم صل وسلم على نبينا ورسول مبينا بسم الله الرحمن الرحيم اللهم صل وسلم على نبينا ورسول مبينا اللهم صل وسلم على نبينا ورسول مبينا زيد بن الحارث كان نبر هلتا جاو طائف درسو زمدنا مالاچو ودا الله دري دعوار قلاچو يطائف مشركو چاشدوچو ناچو لجواكي سائل بدنگا يمتواچو دم بدم هنونا ودقو دقمواچو عداس مبال باري حمتا ودساچو يمبالا يتمر فريز ولاچو بسم الله بلو سبلو مكواچو يا الله ملك تنيان دهن وأوقاچو وقرون تيقوتني نوالواچو إيه يونس منو متا قرنو سلواچو يتايف مشرقوچ قومو يا يوناچو إملكتو تال نبين سياقفاچو أمن كندي بلو تيقوت بارياچو أمن كنيونة ملك تنياناچو آكين يهون بزو ملك تالاچو كزيا هدو ساچو دعا درقوناو على نبينا ورسولا مبينا
በጣይፍ የሆኑት ከሁሉም አሳዛኝ ዱዓ አደረጉ የአላህ ለማን ተውከኝ አንተው ታውቃለህ ጉልበት እንደሌለኝ ከበደልም በደል በእኔ ደረሰብኝ መቅለል መዋረድ ምንም አይታየኝ ሌላውን ሶብራለሁ አንተ ካልተቆጣኝ يا رحمن يا رحيم اهون لمن توكني لنزيا مشركوا تشالف يسطني بيت مقطع جاء ما يجندلني شكمو كبدوال غن انت اغزني بني اند جلم برهان لكسني برتاتن امستني ايلي انت نونا على نبينا رسول مبينا كتايف تنسوس وتو منغلاي ሁለት መላእክት መጡና ከሰማይ ዳመና መስሎ ነው የምታዩት ከላይ መልኩል ጅባል ነኝ ያ ረሱላህ ብቻውን አይደለም ከነ መላእክል ዋይ ስላዋረዱ አንተ ያላህ ነብይ እነዚህ ሙሽሪኮች ላጥፋል አንድ ላይ ተራሮችን ላላጥም ነው በነሱ ላይ እዘዘኝ ያ ነብይ ያ ረሱላህ የተከበርክ ሰው ያ ሳሂብ ልዋይ እምቢ አሏቸው ወላሂ تاكزواجه النو على نبينا ورسول مبينا اللهم صليه وسليم على نبينا رسول مبينا اللهم صليه وسليم على نبينا ورسول مبينا يا الله ملايك وجل اردات عمدتنا يا واردون سوى جلا تبانونا ندقو نبياجن رسول مبينا انداتنا قوالواجه ورارو اللاجهونا كالنسو مولد تبك هلوغنا رحمان لرحمتنا ولاكاجهونا الله ودمك عمال لساجهونا كزياو كقريش ويش ودحجاكينونا متعم من عدي نبران ديجاكنا مشركن والامن من دزياموننا ማንም እንዳይናገር ሰጣቸው አስተና ቁረይሾች ዝማሉ አስፈራቸውና ዳዋቸው ገደሉ መጭረፍታለና የሐጅ ሰዓትም መምጫው ደርሷልና ሰው ከያገሩ ተሰበሰበና ጥሪያቸው ገደሉ ወደ አላህ ጎዳናው አላ ነብይና ረሱል ሙቢና በዚህ ጊዜ ከአላህ ታምር ተሰርቷል ነብዩን ጠርቷቸው ሰማይ ወስዷቸዋል ቡራክ በሚባለው ክንፋለው ተብሏል ሌሎች ነብያቶች ያላዩትን አይቷል በዚህም ደረጃቸውን ከፍ አድርጓቸዋል እስራና ሚራጅ አዛልጓቸዋል በአንድ ለሌት ነበረ ታምሮች ታይቷል በአላህ ፊት ቀርበው ሰላትን ታዘዋል ጀነቶን ያዛ በስጉብይቷቸዋል ለሌቱ ሳይነጋ መካ ተመልሷል ለነዚያ ከሃዲያን መስረጃ ቀርቧል بالله تمامه مجستغا قال لهنت غاد وتو يايي كدال بران على قلوبهم قلباچو زغوال تموال درقوال مانس ياكانوال الله ياكاناون مانس ياتموال حقن جبتوال مان يالاككوال با الدنيا بتنا تفتنوا الفوال الله بارياوچو مچم يفتنال دروم انديا هونو علي قتلال غنا على نبينا رسول مبينا اللهم صل وسلم على نبينا ورسول مبينا اللهم صل وسلم على نبينا رسول مبينا بحجزات لا قريش يتطاروا انديت نادرغو بلو تماكروا يا نبيو ترين دا يسمع فروا يميارغوت نغر بتامهم فكروا ذم قالناو ما سو كيا كرو سمتو يملسال يا نو تشغرو የሰው ቀልብ ሲባል ደግሞ ንግግሩ ስለዚህ እንዳይሰማ እንዴ ብንልጥሩ ሙሐመድ ተንጓይ ነው ይያሉ አስወሩ ለሐጅም መጣውን ሰው ያስፈራሩ ተጠንቀቁ ይያሉ ተፍቶ አላገሩ ድግምትም አለበት ልክ ነው ችግሩ በያቅጣጫ ቆሞ ሰው እየተጣሩ በሰፊው አስወሩ ተመካከሩና አላ ነብይና ረሱል ሙቢና ሁሉም በያቅጣጫ ስማቸውን ያጠፋል ያሉ አገራችን በጣም ተበላሽቷል ንግግሩን እንዳትሰሙ ይሏቸዋል ብዙ ቤተሰቦች በሱ ተፋጠዋል ወላጅ ከልጆቹ ስንቱ ተፋጠዋል ንግግሮቹ ስር ይሆንባቸዋል ቆማችሁ እንዳታዩ በሽታው ይዛችኋል እንደዚያም እያሉ ስንት ሰው አምነዋል ጆሮ ብደፈንም ሀቁ ተሰምተዋል ከመዲና ሰዎች ስድስት ተገኝተዋል ያመነው ማምነው የካደም ክደዋል ረቢን ብራ አድፍናን ማን ይከለክለዋል ዘሩ ተዘርተዋል ጥሩ ታርሰዋልና አላ ነብይና ረሱል ሙቢና
ቁርአን የራሱን ሰው አገኘ መልምሎ ፍረው በመዲና ገብቶና ተተክሎ ምርተ ዘራ አገኝቶ ባሪፉ በቅለው ከተላለቆቹ አምነው ተቀብለው በአመቱ 12 አንሳር አስከተለው አላህ የነብዩን ዱዓ ተቀብሎ ሐቁ ከባጥሉ ወጣ ተነጥለው ከሽርክ ተገንጥለው በአላህ ጎዳና አላ ነብይና ረሱላ ሙቢና اللهم صل وسلم على نبينا رسول مبينا اللهم صل وسلم على نبينا رسول مبينا كعوسم كخزرج تسبسبو متو جمرتو العقبة متو تمرارتو بلالي جلما زيادة كنانتو كنبيا چنغاسل سبا تكمتو بيعاتو العقبة كالكدان تقابتو مسعاب ابن عمير زيان كنتنستو የመጀመሪያ ሰው አምባሳደር ተመርጠው ጠንካራ ወጣት ነው ለትጅራ ወጥተው ከሀበሻ ነበረ ተመልሰው ወጥተው ከአንሳሮቹ ጋር ወደ የስርብ ገብተው በጣም ተሳክቶለት ብዙ ሥራ ሰርቶ የመዲና ጀግኖች በእጆቹ ገብተው ሽርክን እየካዱ ወደ እስላም መጥተው ወጣቱ ሰፋራ ተልእኮ ተሳክተው ቀድሞ ብዙ ለፍተው ተመቸለት ገና ኋላ ነቢይናው ረሱለ ሙቢና በአመቱ መጡ ሰባ ሁለት ሆኑና ሁለት ሴቶች ናቸው ሰባ ወንዶችና የሚችለው መጣ የቀረው ቀረና አልሐምዱሊላህ ረብል ዓለሚን ሙእሚኖች ተገኙ ምን አህልል መዲና ቀልባቸው ንጹህ ነው አቅን አገኙና ዳዕዋ የምፈልቅበት ቦታ አገኘ ገና ቤቱላህ ልሐራም ምክንያት ሆነና በየአመቱ ለሐጅ ሰው አይቀርምና የእስራኤል ሙእሚኖች መካ ደረሱና ከነቢያችን ጋር ልገናኙ አሉና ጉዳዩን በምስጢር በልብ ያዙና ማታ በአቀባ ተቀጣጠሩና ድቅድቁን ጨለማ ተገናረጉና እንደ አምናው ቃል ክዳን ተደገመ ገና ዋላ ነቢይና ረሱለ ሙቢና አሉ አንሳሮቹ ቃሉን እንገባለን የቃል ክዳን ክብደት መቼም እናውቃለን ህይወታችን ሰጥተን እንጠብቆታለን በእውነት በላከ ህይወት በአላህ እንምላለን እኛ መዲናዎች ጦርም እንችላለን የመሳሪያ ባለቤቶችም እኛ ነን አለና አቡ ሐይሰም ቃል እንጠብቃለን ያ ረሱላላህ ግን አንድ ስጋት አለን እኛ ለእርሶ ብልህን ሁሉን እንሆናለን ከጃይልያ ወዳጅ እንቋረጣለን ኋላ ትቶን ከሄዱ እንዴት እንሆናለን እስከ መጨረሻ እኛ እንወዶታለን እናዳም ቶታለን እስኪ እንገሩንናው አላ ነቢይናው ረሱለ ሙቢና አላሁመ ሰል ወሰልም አላ ነቢይና ረሱለ ሙቢና አላሁመ ሰል ወሰልም አላ ነቢይናው ረሱለ ሙቢና ፈገግ አሉ ነቢያችን ደስ ብሏቸው እናንተ አንሳሮች ከኔ እንደሆናችሁ እኔም ከእናንተ ነኝ ቃል ልገባላችሁ ይህን ጊዜ አንሳሮች በጣም ደስ ብሏቸው አስዓድ ብኑ ዙራራ ቆመና ፊታቸው ለሕዝቦቹ እንደዚህ ብሎ ነገሯቸው ቃል የምትጋቡት ማወቅ አለባቸው የነቢዩ ጠላት ወዳጅ ላይ ሆናችሁ ሕፃን ሆነ አዋቂ ሲገደሉባቸው ጥቃት ሲደርስበት ወይ ከንብረታችሁ ያአላህ መልእክተኛ ከሆነ ምርጫችሁ ይሄን ይወቁና ቃል ግቡ ሁላችሁ ቃል መግባት ጀመሩ ተራ በተራቸው ከሴቶቹ በቀረ ሁሉም ያዙ እጃቸውን አስራ ሁለት አሚር ተመረጠላቸው ጨረሱ ባይዓቸውን በምስጢር ያዙናው አላ ነቢይናው ረሱለ ሙቢና መንገዱ ፈተና እንደሆነ ያውቃሉ በእሳቸው የሚመጣውን ችግር ሊቀበሉ መዲና ወስዷቸው እሳቸውን ሊከተሉ ሕይወታችን ለእርሶ ፊዳ ይሆናል አሉ ለዲን ክድማ ነበረ በሕይወት እስካሉ እውነትም እነዚያ እንዲያ ሆኖ አሉ የቁርአን ተልእኮን ለማዳረስ ስሉ ብዙ መሥዋዕትነቶችን የከፈሉ ስንት አሉ አንበሶች ታግሎ ያታገሉ ያኔ ባቀባ ብዙ ተባባሉ አውስ ከኸዝረጅ ጋር ፍጹም ላይ ጣሉ በጃይልያ ጊዜ ይፈላለጋሉ በብዙ ነገር ላይ ያኔ ተማማሉ በወንድማማችነት በሕይወት እስካሉ ሙሃጅሮችንም አብረው ሊቀበሉ ቃል ክዳኑ አልቆ መዲና ይሄዳሉ ለጊዜ ነቢዩ መካ ይቆያሉ መጀመሪያ ሙሃጅሮች ይሄዳሉ
ከኋላ ይሆናሉ አሽረፈል ሙርሰሊናው አላ ነቢይናው ረሱለ ሙቢና። ከዚያ ሙስሊሞቹ መሰደድ ጀመሩ። አብደላህ ብኑ መክቱም ከአምር ጋር ሀጀሩ። ከቁረይሾች ጥቃት ሁሉም እየፈሩ እየተደበቁ ይጠፉ ነበሩ። ሰይድና ዑመር እየተናገሩ ምፈልገኝ ካለ እያሉ ፎከሩ። ማንናገራቸው ሁላቸውም ፈሩ። ከሳቸውም ጋር ሀያ ሳቦች አጀሩ። ግን አባበክርና ነቢያችን ቀሩ። ነቢዩ ለስድቅ እንዲህ ተናገሩ። ከአላህ ትእዛዝ ለመጠበቅ እንደቀሩ ፍቃድ እስክናገኝ እንጠብቅ አብሽሩ። መውጣት የማይችሉም ቁጭ አሉ እየፈሩ። ሀበሻ ከሄዱም ይመጡ ጀመሩ። ጀልባ ተኮናትረው እየተሻገሩ ደረሰ ቀጠሩ። ተጓዙ መዲና አላ ነቢይና ረሱለ ሙቢና። ሀበሻ ስመለሱ ብዙ ለፉ። ነበራቸው ችግር ደግሞ የሚያስከፉ። መንገድ ላይ አሟቸው ህይወታቸው ያለፉ። በሀበሻ ምድር ብዙ ያሳለፉ። ወደ የስር ሄዱ በእግር እያለፉ። በጀልባ ሆኑና በባህር ስከንፉ። ከስደተኞቹ በሰላም ሲያልፉ። ከሀበሻ አምኖ አብሮ የተሰለፉ። በማዕበል ተወስደው በባህር የተደፉ። የት እንደደረሱ ደብዛቸው የተፉ። ስማቸውም ባይኖርም ስራቸው የተረፉ። ለምን እንደለፉ አግኝተዋልናው አላ ነቢይናው ረሱለ ሙቢና። አላሁመ ሰሊ ወሰሊም አላ ነቢይናው ረሱለ ሙቢና። አላሁመ ሰሊ ወሰሊም አላ ነቢይና ረሱለ ሙቢና። የመካ መኳንን ስብሰባ ተጣርተው በዳር ነዷቸው ተሰብስቦ ወጥተው ያን ቀልብሊ ዛሄር ሰው መስለው ገብተው የነጅድ ሹማግሌ ነኝ ብሎ አግባብተው እሱም ከነሱ ጋር አስፈቅዶ ገብተው ጀመረና አንዱ ንግግሩን ከፍተው እነዚህ አመፀኞች ከሀገራችን ወጥተው ለእኛ አይበጁንም ወደ የስርፍ ገብተው ምናቸውም ሳይቀር ቤታቸውን ዘግተው ሙሐመድ ግን አለ ከኋላቸው ቀርተው እሱም እንደነሱ አንድ ሌሊት ጠፍተው በኋላ ችግር ነው ተከታዩ በዝተው ለእኛ አይበጅም ከተው ተዋርደናልናው አላ ነቢይና ረሱለ ሙቢና። አንዱም ተነሳና ብሄድ ምን ያመጣል እዚህ ከሚያስቸግር መሄዱ ይሻላል እሱ ከሄደልን ሰላሙ ይገኛል። ቀጠለና ኢብሊስ ሰው መስሎ ቁጭ ብሏል። አቤት ንግግሩ እንዴት ታፍታል ብሎ ተቃወሙ። ይሄ እንዴት ይሆናል በሰላም ከወጣ የእስር ቤቱ ሆኗል። ብዙ የሚከተሉ ሰዎችን ያገኛል ለእናንተ አይበጅም ይሄ እንዴት ይሆናል። ሌላ ሀሳብ ይዞ ተነሳ አባጃል ለእኛ ጥሩ ነገር ሙሐመድን መግደል በቃ የሱ ነገር በመግደል ያከትማል። ይሄ ለአባ ሙራው በጣም ይስማማዋል ከሁሉም ቀቢላ ወጣት ይመረጣል። ሁላቸውም በአንድ ላይ ሆነው ይመቱታል ደሙ ወደ ሁሉም ጎሳ ይበተናል። ለበኒ ሐሽሞች ካሳ ይከፈላል ይህን ሁሉ ቀቢላ ማን ይጋፈጠዋል። በዚህ ጊዜ ኢብሊስ በጣም ይስማማዋል ብለው ደገፋቸው እንዲሻላቸዋል። ቀጠሮም ተይዟል በምስጢር ያዙናው አላ ነቢይናው ረሱለ ሙቢና። አላሁመ ሰሊ ወሰሊም አላ ነቢይና ረሱለ ሙቢና። አላሁመ ሰሊ ወሰሊም አላ ነቢይናው ረሱለ ሙቢና። ይሄን ግፍ ለመስራት ከኢብሊስ ጋር ተባብረው ምስጢር እንዳይወጣ በመሐላ አስረው አላህ ደግሞ ለነቢያችን ተባብረው ጅብሪል ወዲያው መጥተው ምስጢሩን ተናግሮ ሂጅራም እንደተፈቀደላቸው አብስረው መቼ መውጣት እንዳለባቸውም ተናግረው የጉዞውን ሁኔታ ሁሉንም አማክረው ነቢያችን ወዲያው ለአባበክር ነግረው ተዘጋጅ አሏቸው። ምስጢሩንም ቋጥረው መሄጃ የሚሆነውንም ግመል አዘጋጅተው መንገድ የሚመራውን ሰው በገንዘብ ቀጥሮ አብደላህ ብኑ ረይቅጥ የሚባል አስተባብረው ከነሱ ነው አብረው ረበል ዓለሚናው አላ ነቢይናው ረሱለ ሙቢና። በቀጠሮ ለሌት ገዳዮቹ መጥተው ይጠብቁ ነበር በራፍ ተጎልቶ የአላህ ጥበቃ እንዳለ ተዘናግተው እንደ ማንገላጀት አሉ ተቀምጠው። ነቢዩ ዓሊይን ቦታቸው አስተኝተው ተከበው ባሉበት ልወጡ ተነስተው
አፈር ዘገኑና ወደነሱ ረጅተው ወጃልና ምን በይን የሚላያ ቀርተው የተራቸው አፈር በያይናቸው ገብተው ሙሽሪኮቹ በእንቅልፍልም ብለው ጠፍተው ራሳቸውን ሳያውቁ ለሌት ሁሉ ነግተው ስነጋ ያሉትን ሊያደርጉ ተነስተው ሰይፋቸውን መዘው ቤት ዘልቀው ገብተው አልይን አገኙት ቦታቸውን ተኝተው እሱ ፊዳልውን ሕይወቱን ሰውተው በንዴት አልይን ደብድቦ ቀጥቅጦ እጅ እግሩን ይዞ መሬት ላይ ጎትቶ የኋሌ ታስሯቸው ወደ ካዕባም ትተው አስመለጥከን ብለው በለ ተቆጭተው ካልጠቆምከን ብለው አግቶ አስቀምጦ ሙራዳቸው ከተው አልተሳካም ነው አላ ነቢይናው ረሱለ ሙቢነ የቁረሽ ሙሽሪኮች እንዳሳባቸው ይዞ አሰቃይተው በዚያው ሊገሏቸው በጠዋት ሊያጨልሙ ነበር ሙራዳቸው። ለዚህ ነው የፈለጉት መቼ ሞላላቸው። ግራ ቀኙም ብሎ አፈላለጓቸው ፈልጎ አፈላልገው ግን አላገኟቸው። ጭር ባለ ሌሊት ወጡ ሁለታቸው አስማስን ከቋጥራ ሌሊት ሸኘቻቸው። የሴትነት ድርሻዋን ተወጣችላቸው እንጀበለ ሰውር ምባል ሄዱ ሁለታቸው። ረጅሙን ተራራ ወጡ በግራቸው ዋሻው በእባቦች የተሞሉ ናቸው። አባ በክር ገብተው አሰናዱላቸው የእባቡን ጉድጓድ ደፈኑ በግራቸው። ሌላውን ወጠፉት ቀዳዶ ልብሳቸውን የአላህ መልእክተኛን እንዳይነካባቸው። ስድቅ ቁጭ ብለው ነቢን አስተኛቸው ነቢዩ ቢተርፉም አልቀረም ለሳቸው። በመርዛሙ እባብ ተነደፈ እግራቸው መርዙ ከልክ አልፈው ሲያቃጥላቸው በነቢዩ ፊት ላይ ረገፈ እንቧቸው። ተነስተው ጠየቁት ምን አገኘ አሏቸው። እባብ እግሬን በልተው አመመኝ ስሏቸው ምን ችግር መድኃኒት አለ ምራቃቸው። እትፍ ስሉበት ወዲያው ዳንላቸው ሙዕጂዛም አላቸው ተሰጥተዋልናው አላ ነቢይና ረሱለ ሙቢነ። አብደላ ብኑ አቢበክር ማታ ሄደላቸው የሙሽሪኮቹን ከይድ እያወራላቸው። ማሊክ ብኑ ፉዌራም ፍየል ጠባቂያቸው በዋሻው አጠገብ ፍየል ወስዶላቸው ወተት እያለበ እነሱን ሲያጠጣቸው በፍየሎች ኮቴ ማጠፋ ድኳቸውን ቁረይሾች በጥርጣሬ ሄዱላቸው። አላህ በሸረሬ ተጋረደው አይናቸውን በጉድጓዱ በራፍ ቤት ሰራችባቸው በደካማ ቤቷ ዘጋች አይኖቻቸውን። የአላህ ታምር ነው ግን የማይገባቸው እዚያው አሳልፈው በሶስት ቀናቸው አብደላህ ብኑ ረይቂጥ መንገድ አሳዩአቸው። አባበክር ስድቅ ተደሰቱላቸው አንድ ከፊት ሲሄዱ አንድ ከኋላቸው። ከሙሽሪኮቹ ከይድ ስላመለጧቸው እንዳይከተሉም ስጋት አለባቸው። የእውነት ወዳጅ ናቸው ከልብ ነውናው አላ ነቢይና ረሱለ ሙቢነ። اللهم صل وسلم على نبينا رسول مبين اللهم صل وسلم على نبينا رسول مبين. መካ ሙሽሪኮች ፍለጋውን ቀጠሉ መቼ ሳካላቸው ከአላህ ጋር ነው ጥሉ። በየአቅጣጫ ሄዱ እሳቸውን ተከተሉ የሙሽሪክ ሀብታሞች ሹማምንቱ ሁሉ ጠንካራ ወጣቶች በየመንገድ ዶሉ። ይዟቸው እንድመጡ ወይም እንድገሉ ይዞ የመጣ ሰው ይሸለማል አሉ። 100 ግመል ያገኛል እያሉ ያኔ ብቻ አይደለም ዛሬም ድረሳሉ። ድሮም ዛሬም ይነው ገናም ይኖራሉ። ለአላህ እንጂ አንገዛም የሚሉትን ሁሉ በእጃቸው አስገብቶ ማዋረድ ከጀሉ። 50 ሚሊዮን አለው ተገብቶለት ቃሉ የሙሽሪኮችን ከሂድ ያውቁ አልጀሌሉ። ረህማን ከለላቸው የትም ብከጅሉ አይሰጥም ጀሌሉ ረበል ዓለሚና አላ ነቢይና ረሱለ ሙቢና። አደገኛ ምባል መጣና አንድ ሰው ሱራቃ ብኑ ማሊክ ቀረበ ክፉ ሰው ግመሏን ለማግኘት አገሩ እንዳሰሰው። ጋራ ሸንተረሩን ሁሉን አዳረሰው ወይ ይዘው ሊመጣ ወይ ገሎ ጨርሶ ጋለበ በፈረስ እነሱ ጋር ደርሰው። ይህን ጊዜ አባበክር በጣም ተጨነቁ ሱራቃ መምጣቱን አዩና በሩቁ ለጥ ባለ በረሃ የትም አይደበቁ። ስድቅ ደነገጡ አፋቸው ደረቁ የአላህ መልእክተኛ በዚህ እጅ ወደቁ አሉና ያ ረቢ የዘፉ ደደቁ። መንገድ ጠበባቸው ለሳቸው ነው ጭንቁ ነቢዩ ምንም እንደማይሆኑ አወቁ። አሉና ለስድቅ አብሽር አይጨነቁ ሁለታችን ብቻ አይደለንም ይወቁ ከእኛ ጋር ሶስተኛው አልመልኩል ሐቁ። ሰበሩ ከጭንቁ አብሽር ተባሉና አላ ነቢይና ረሱለ ሙቢና።
Suraka darswa chau paru kwayana Annasu mauna chau nastaulu layana Dukab maktal tawaki nao jangna Ba farasu galbo karraba chauna Ya farasu nkote marit ya zauna Suraka ulete urko tanasana Ya Allah tabaka maunun taradana Adimsun kafadir gau komu tatarana Lakfata idillam tabkunya alana እሳቸው ጋር እርሰው አክፋቸው ሳመና ምንም ሳይናገር ታማኝ ሰውነና ማመኑን ማስረጃ ተቀበላቸውና ቃል የምገቡለት ሌላም ነበርና የክስራ የወርቅ አምባር ታገኛለህ ገና ይህን ጊዜ ሱራጋ አጃይባለና ትቶ ተመለሰ ያየውን ጉዳየና ፈላጊዎችንም ከመንገድ መለሳቸውና ምንም ነገር የለም አይቻለውና الحمد لله تغوازو بدهنا على نبينا رسول مبينا اللهم صل وسلم على نبينا رسول مبينا اللهم صل وسلم على نبينا رسول مبينا مسغانا يانتناو يا واحد الصمد يا دركن أمة نبي محمد صلى الله عليه وسلم لا تغواز بسولت على منقد إلى يوم الساعة ما يبتس قمت كالنزيا قطرن يا زل عرش المجد عدمتي لنقر يا معجزة ونقد بزون دا تغوازو بمدينة منقد سايبو جاجونا نبي محمد በጃጆ አለበረ ሰንከም ሆነ ከዛዳ አንድ ጎጆ አገኙ ቅርብ ነው ለመንገድ አገኙት አንዲት ሴት ስሟ ኡሙ ማዕበድ ተግባሯ ነበር እንግዳ ማስተናገድ ያኔ ቤተል ነበር ባሉ አባ ማዕበድ ጉዞ በጣም ስከብድ ትንሽ ቁጭ አሉና አላ ነብይና ረሱል ሙቢና የምበላ ነገር ብለው ስጠይቋት ምትሰታቸው አጣ ምንም አልነበራት ፍየሎችም ሩቅ ነው የሉኝም ከቅርበት ከቤትም አትወጣ ግን አንድ ነበራት ይቺን የተኛችውን ፍቀጅልን አሏት ገና ያልወለደች ደግሞ ደካማ ናት አለች እንኳን ወተት ራሷም ደካማ ናት ነቢዩ ቢስሚላ ብለው ስዳብሷት የአላህ ታምር ነው ወተት ቋጠረላት ነቢዩ ራሳቸው ቁጭ ብሎ አለቧት ሁላቸውም ተጥተው ሴትዮዋና ተጥቷት ለአባ ማዕበድ ምንድርሻ አስቀመጡለት የፍየል ጌቶቹ አንተ ሰብሰቤ ስሏት ወዲያው ተመለሰ ወደ ነበረበት አባ ማዕበድ ገብተው ኬታ መታሻላት የሆነውን ሁሉ ተናገረችለት ምልክታቸውን ተቋቋመችለት በአላህ አመነበት ተከተላቸው ነው አላ ነብይና ረሱል ሙቢና اللهم صل وسلم على نبينا رسول مبين اللهم صل وسلم على نبينا رسول مبين عجبا يا مشرك وجه كسرت الله لفاتا جون سيادركو كسارا منقر سياسسو بزياب ترارا ميدا شلقون سوتو ترارا اندال نبر هنا يا هلو فكرا الله كنسو غارنو ركوم مال تجرا عبدالله من رأيك دمانقدون سمرا كنسو غارن برا عمر بن فهيرا الله كاللالا جوكا كنجم كقرا في السميال تزاكا يا مشرك فكرا مكة بريا جونا بارو كسارا بولدتم ما قربا الدنيا مباخرا كمكة كبابي يهون دمستطارا دمسن جايتا يم عجائب القدرة نانت مشرك وشي يونت بالقارا مكة بريا جونا تاچو بقارا محمد تروس وحيدو اللحجرا كسايبو جوكارا درسو المدينة على نبينا ورسول مبينة اللهم صل وسلم على نبينا ورسول مبينة اللهم صل وسلم على نبينا ورسول مبينة የሙሽሪኮች ክስረት የማይዘለቀው ሙሉ ሀያታቸው የተጨማለቀው ህዝቡ ከእስላም በፊት በጦር ነው ያለቀው በጎሳ መጨረስ ነበር የታወቀው ለረጅም ዓመታት በዚህ የዘለቀው የማለቂያው ጊዜ የማይታወቀው እስላም መጥተው ከዚህ ችግር ያላቀቀው የነቢዩ ኮሌጅ ስንቱን አስመረቀው ቀደሩ ሰምሮለት ከአላህ የታረቀው ጥሩ ታሪክ ሰርተው ዱንያን የለቀቀው አላህ አግዟቸው ኩፍርን ያስጨነቀው ህይወቱን ሰውተው ላቀ ወደቀው ስንቱ ጀነት ተሰርቶለት የጠበቀው ስንቱ እስከሰረበት ዱንያን የለቀቀው ስሙም ቡክሙን አምዮነ ቀልቡ የደረቀው የቁርአንን ብርሃን ማጥፋት የናፈቀው የአዛብን ጉድጓድ ቤቱ ያደረገው
አላህ ምርጫ ሰጥቶት ጀሃነም የመረጠው ዳኢማን አበደን የማይታረቀው እያየ እየሰማ ሀቁን የደበቀው እንደና ባጃል በበድር የወደቀው ህይወቱን በመጥፎ ተግባር ያደቀቀው ቀልባቸው የደረቀው ብዙ ናቸውና አላ ነብይና ረሱል ሙቢና رضي الله تعالى عنه በነብዩ ባልደረቦች ባሳቦቻቸው ያ الله ውዴታ አይኑር በውላቸው ተጽፎም ተወርተውም አያልቀው ሲራቸው ነብዩ ናቸውና አሰልጣኞቻቸው ለእስላም የበኩር ልጅ الله ይመረታቸው ለአላህ ሲሆኑለት ለነሱ አነላቸው የራህመቱን ገመድ የጨበጡ ናቸው ቁርአን በመተግበር ውሎ አዳራቸው የሙእሚን ተምሳሌት ምርጥ ሰዎች ናቸው የአላህ ምርኮኞች መላ ሀያታቸው ስታወስ ኖራል ስነ ምግባራቸው የትህትና ምንጭ ደግሞ ታጋሽ ናቸው የደግ ተምሳሌት በጣም ለጋስ ናቸው ዝንተ ዓለም ስዘከር ስኖር ያውና አዋላ ነቢይና ረሱለ ሙቢና እንግዲህ ወንድሞች እዚያ በቃለው ጊዜ ስለሌለኝ አሳጥረዋለሁ አላህ ድሜ ከሰጠኝ ደግሞ ሞክራለሁ ለኔ ጅምር ነውና ዱዓ ፈልጋለሁ ያሳብ እርዳታ ከናንተ ይሻለሁ የቋንቋውን ጉዳይ ለፉኝ ብያለሁ የሂጅራውን ነገር ሳልጨርስ ቆሜያለሁ መዲና ሳልገባ መንገድ ጀምራለሁ የመዲናውን አህዋል ገና ነው ብያለሁ ከዚህ እቀጥላለሁ አላህ ይርዳኝና አላ ነብይና ረሱል ሙቢና يا ربنا صل على حبيبك على من آمنا على نبيك وسلم يا ربي على خليلك تنجينا بها جميع بلاك تفتح لنا بها أبواب فضلك يسر لنا العمر بقدرة منك وانظر ربي إلينا بعين رضاك وطهر قلبنا عن معصيتك ودرجاتنا ارفعنا عندك بلغنا يا ربي ما سألنا منك آمين ربي آمين توكلت بك بحق ذاتك رب العالمين على نبينا رسولا مبينا يا ربنا صل على حبيبك على من آمنا على نبيك وسلم يا ربي على خليلك تنجينا بها جميع بلاك تفتح لنا بها أبواب فضلك يسر لنا الأمور بقدرة منك وانظر ربي إلينا بعين رضاك وطهر قلبنا عن معصيتك ودرجاتنا ارفعنا عندك بلغنا يا ربي ما سألنا منك آمين ربي آمين توكلت بك بحق ذاتك رب العالمين على نبينا ورسولا مبينا اللهم صل وسلم على نبينا ورسولا مبينا اللهم صل وسلم على نبينا ورسولا مبينا